ስኩዌር ሸሚዝ ያረከ ወጣቱ ልጅ አንተዋወቅም ዛሬ የናንተ ነገር ይተፋል አሜን እንትና ያለው ይሁን ክታብ ክታብ በግዕዝኛ በቀይ ስክሪፕቶ የተጻፈ እንደዚህ ክታብ ያለው አዎ አለ እሱ ክታብ እሱ ክታብ እዛ ነው ይቀር ክፍለ ሀገር ነው ይቀር እና ጽፈው ሰጡ አዎ አንድ መሪ ጌታ ሰጡ አዎ አንተ ወደ ወታደር ቤት ስገባ ምንም እንዳትሆን ብለው ያደረጉን ነገር አለ አዎ ጥይት እንዳይመታ አዎ ልክ ነው አዎ እና ተጽፏል በግዕዝኛ ነው የተጻፈው ተጽፎ ልክ ነው ልክ ነው እና ተጠቅልሎ በሆነ ነጭ የሚመስል ፌድ የሚያረግ ቆዳ አዎ ተሰፍቷል አዎ የት ነው ያለው እሱ እሱ ክፍለ ሀገር ነው ወታደር ቤት ስገባትቸው ነው የመጣው እዛው ውስጥ ያንተ ስም አለ አዎ አለ ስምህም አለ እንደገና ደግሞ ሌላም ነገር ይሆንልሃል ሀብታም ትሆናለህ ተብሎ ነው የተጻፈው አዎ እና አለቃ ትሆናለህ አዎ ጥይት አይመታም ልክ ነኝ አዎ ልክ ነው የጥላው መጣ ክፍለ ሀገር ነው አላመጣው ወታደር ቤት ስገባትቸው ነው የመጣው ተታው መጣ አዎ በግራ በኩል እሰረው ነው ያሉ አዎ በግራ በኩል አለ እዚህ እዚጋ ንቅሳት ማለዘው በእንደ ቀደው ያስገቡበት አዎ ቀደው በግራ እጅህ ላይ አዎ ጠባሳው አለ አለ ትንሽዬችን ምታክል አዎ እሺ ና ለጸልይበት እሺ ይፍራስ በሉ አንዴ ይውል እምጸልይልህ ይሄ ነገር ያንተ ስም ተወስዶ ያንተ ስም ተወስዶ አንተ ከዛ ወዲህ እረፍት አላገኘም ጭንቀት ውስጥ ነው ያለው አዎ ራስህ ጭንቀት ውስጥ ነው ያለው አዎ ጠባሳ ነች ይሄው አዎ እዚህ ጋር ሾጣጣ ይወላችሁ ኤላ ምንድነው ለጥይት አዎ ከዚህም የሚጠብቅ ኢየሱስ ነው አሜን ኃይለ ማን ነው ዝም ብለህ ለጌታ ክብራት ትስጥና ይሄ ነገር የእግዚአብሔር ክብር ካልሆነ በስተቀር ማንንም አያዩ። ይሄ ብቻ ዛሬ ተሰርቶ ይሄ ልጅ ቢሄድ በቂ ነው። አሜን። ይሁን እድሜ ልክን እየተከተለ አሁን አንተ ከዛ ወዲህ ምንም ነገር አልሆንክም። ምንም የሆነ ነገር የለም። ብዙዎቹ ሄደው ሌላ ቦታ ነው ያሉት ያንተ ጓደኞች። አንተ ግን እዚህ አለ። የሰራው ጌታ እግዚአብሔር ለሱ ሳይው ምን አለ ይመስላችሁ? በኔ እኔ በዚህ ልጅ ላይ ክብሬን እገልጣለሁ አለ። ነገር የተሰራው ወፍ ሳይጮ ነው አዎ በጠዋት አዎ በሌሊት አዎ እንዴት አወቅኩኝ ጌታ ነው ጌታ ነው አዎ ጌታን ተወደዋለህ አዎ እስቲ አጨብጭሙ እስቲ ኢየሱስ ያድናል ብሎ አንዴ እኔ እጄን ጭኜ ልጸልይ እኔ የኔ አምላኬን ከተናገረ ይሄ ልጅ በቅርብ ጊዜ ማለት ነው ጌታን ተቀበላለ አዎ እኔ ኦርቶዶክስ ነኝ ነበር ከዚህ ወርለት ነው የመጣው ስመጣም ምን እንደሆነ ቸርችም አላውቅም ምን አይነት እንደሆነም አላውቅም አጥቼ እዚህ ጋር ተቀመጨ ዝም ብለቁጭ ዝም ይቁጭ ብዬ ነው ማየው ስመጣም አይ የሆነ ዘው አለ ዘው ፌደራል ፖሊስ ዘው እንደኔ እሱ የቆየ ነው እና እኔ ነኝ እንሄድ ያሉት እንሄድ ስለው ከዛ ወርለት ነው የመጣው እስቲ ያቃሉ ያልክ አዎ ይገና ዝም ብዬ ለማየት ለበቃ ለኔ ለመጎብኘት ነው የመጣው በቀደም መጣ አዎ ለማጎብኘት ነው እኔ ዝም መጣ እንዴት ነው ሳበው ውስጥ አዎ ዝም መጣና ቁጭ ብያለሁ ግን ምን እንደሆነ አላውቅም ምን ኦርቶዶክስ ነኝ ቤተክርስቲያን ነው ማገለግለው እዛም ክፍለ ሀገርም ዘውበት እዛ ዳቆን ነበርክ አዎ ኦኬ እዛ ነው ማገለግለው ምን እንደሆነ አላውቅም ደስ ይላል አዎ ደስ ይላል አዎ ከዛ ወዲህ ምንም ነገር አላውቅም ጸለይ ኩል በኋላ ሳይህ ላብ በጣም ኃይለኛ ላብ አዎ ልክ ነው ልክ ነው ሰውነት ላይ ይመጣ ነበር የዛለታ ሳይው ማለት ነው አው እኔ ይሄንን አላቀም አሁን እኔ ይውላችሁ የኢየሱስን ማረግ እሱ ላይ ጭናለሁ አሜን ይውል ያ የተባልከው ነገር ሁሉ ተገልብጦ በኢየሱስ ለሱ ይሆናል አሜን እስቲ አሜን ካልክ ይሁንልህ አሜን ይውላችሁ ሮብለታም እያየሁት ጌታ ተናገረኝ አሁንም እያየሁት ተናገረኝ ጌታ ምን አለ ይመስላችሁ በስሙ ላይ ስሙ ተወስዶ የናተ ስም ተወስዶ ልክ ነው
የእናቴ ስም የኔ ስም ተወስዶ መርጌታው ከዛ 20 ሺህ ብር ሰጥቼው 20 ሺህ ብር ሰጠ 20 ሺህ ብር ሰጥቼው መርጌታው ጠፋኝ። መርጌታው እንደጠፋ አባቴና እኔ ተጣልተን ሳላስቡ ፌደራል ፖሊስ ገባው እንጂ አልገባም ነበር። ባንተ ላይ የተሰራውን ማንኛውንም ስራ ዛሬ አፍርሽዋለሁ። አሜን። አሁን መናገር ማልፈልገው ጌታ ያሳየኛል የተሰራብህ ብዙ ነገር አለ። ይሄ ተከትሎ ተቀብሮ ውስጡ ይውላችሁ እስቲ እዩት ይውላችሁ። እኔ ላይም ተሰርቶብኝ ነበር። ጌታ ነው ያፈረሰው። አሜን። ይሄ ልጅ አገልጋይ እንዲሆን እናርገው። አሜን። እንደኔ እንዲያገለግል አይኑ እንዲከፈት ይከፈት። ልጸልይ። አዎ። ዘርጉጆቻችሁ እሳት ይውደቅ። ጌታና አምላኬ መድኃኒቴ ኢየሱስ የእግዚአብሔር ልጅ ቀራንዮ ጎልጎታ ላይ ደምህን ያፈሰስክ በደምህ ይሄንን ነገር አከሸፍኩት። አሜን። በጣም የሚሟሟ ስር ነገር ነው የቀበሩት። አዎ። ልክ ነው። ልክ ነው። ስር ነገር ነው የቀበሩት። እቺን መታከል እጽ ነው። እጽ ነው። ለሊት ነው የሚወስዱትና ከለሊት ቆፍረው ከበረሃን የሚያመጡት። አዎ። እና አምጥተው ቆፈሩና ቀበሩ። ይሄ ነገር ለብዙ ነገር ነው የተደረገው። አዎ። ማልናገረው አንተ እንዳታፈር ነው። ያንዳንዷን ግን መንፈስ ቅዱስ ይነግረኛል ከዛሬ ማታ ጀምሮ ይፍረስ። አሜን። የእግዚአብሔር ልጅ የኢየሱስ ደም አሁን አንተ ሰላም አይደለህም። አዎ። እረፍት የለህም። ትጨነቃለህ። ኢቭን ማታ ማታ እንኳን እንቅልፍ እንዳውስድ ይያረገ ነው ጠላት። አዎ። ስለዚህ ለዚህ ልጅ ዛሬ ሌላ ክብር። አሜን። ሌላ ሞገስ። አሜን። ሌላ ቅባት። አሜን። ሌላ ኃይል። አሜን። ስትል ላንተም ይሆናል። በኢየሱስ ስም በዘመኑ ላይ የተሰራ የደብተራ ትብታብ የተገለበጠ ይሁን። አሜን። ይው ይሄ ልጅ ሰላም ይብዛለት። አሜን። ትልቅ ሰው ትሆናለህ። አሜን። እሳት የጌታን ኃይል ጠራው። አሜን። የመንፈስ ቅዱስ እሳት። አሜን። የትኛውም የተሰራበት በስሙ ይፍረስ። አሜን። የጌታ ኢየሱስ ደም። አሜን። ደስ አለ። ያጠጡ ያበሉ ሁሉ አሜን። የክርስቶስ ደም። አሜን። ትማራለህ እዚህ። እሺ። መጽሐፍ ቅዱስ ትማራለህ። እግዚአብሔር ትልቅ ነገር ነው የሚያደርገው በሕይወት። አሜን። ተፈላጊ ሰው ይሁን። አሜን። ተወዳጅ ሰው ይሁን። አሜን። የእግዚአብሔር ጸጋ በሱ ላይ ይሁን። አሜን። ካለበት ቦታ ወዴትም እንዳይሄድ የእግዚአብሔር ጥበቃ በሱ ላይ እንዲሆን ጸልያለሁ። እንግዳ ነገር ይሁን። አሜን። ተፈጸመ። አሜን። አንድ ነገር ተተፋ። አጨብጭቡ በደም ማጋመጣ እዚህ ጋር የት ነው ምኖሩት? እዚህ አዲስ አበባ ምኖረው። ጎጃም ነው። ጎጃም? አዎ። ግን ፌደራል ፖሊስ እኛ ነው እዚህ የመጣው። እዚህ የመጣው? አዎ። ልጸልይልህ? እሺ። ይኸውልህ ማታ ማታ ወደ አንተ ጭንቅላት የሚያስጨንቅህ ነገር አለ። ልክ ነው? አዎ። ያስጨንቃል። አዎ። ታውቃለህ? ይሄንን ጭንቅላትህን ይጨንቃል። በሌሊት በሌሊት በተኛህበት በህልም የሚያስፈራራ ነገር እየመጣ አንተን ያስፈራራል። ይሄ ነገር ድግምት ነው። ይሄ ድግምት የደፍተራ ድግምት ነው። ዛሬ ተሰበረ። አንተ አትሞትም። በልጅነት ማጋ አደግ? ያደግኩት እናቴ አባቴ ጋ ነው። ግን ብዙንም አንተ ተቤተሰብ ጋር እንትላል። እነኚህ የሚማሩ ሰዎች አሉ አይደል? ደበሎ ለብሰው እነሱን ታውቃለህ? ቄስ ትምህርቴ አንተ እዛ ነበርክ? አዎ። ማረ ነው ይማር ነበር። ያኔ ለጥበብ ተብሎ የሆነ ነገር ላንተ ተሰጠ። አንድ ሰውዬ ናቸው አጠር ያሉ ጠይም ያሉ የሚያስተምሯቸው ትዝ ይላል? አዎ። አቆን ታቀዋለ? አዎ። መርጌታ ነው። መርጌታ ያንተ አላማ ወታደር መሆን አልነበረም። ሀብታም መሆን ነበር። ልክ ነው? ሀብታም ሆነ። ይሄ ሰውዬ እንዴት ነው የሚያውቀው ይላል። እግዚአብሔር ነው። ጌታ ይወድሃል። ጠላት አንተን 24 ዓመትህ ላይ ሊገልህ ይፈልግ ነበረ። ስንት ዓመትህ ነው? 24
እኔ ዛሬ እንዘይ ላይ ላርግልህ እስቲ ጂን ከኔ ጋር አብረን እንጸልይ ጌታ ኢየሱስ ሆይ በልስቲ ጌታ ኢየሱስ ሆይ ዛሬ ዛሬ ካንተ ጋር ካንተ ጋር ኪዳን ኪዳን እገባለሁ እገባለሁ ዓለምን ዓለምን ሰይጣንን ሰይጣንን ሲኦልን ሲኦልን ክጆአለሁ ክጆአለሁ ከዚህ ቀን ጀምሮ ከዚህ ቀን ጀምሮ አንተን አንተን የህይወቴ አዳኝ አድርጌ የህይወቴ አዳኝ አድርጌ ተቀብያለሁ ተቀብያለሁ እጄን ያዝ እጄን ያዝ አሜን አሜን አጨብጭባችሁ ለጌታ አክብሩ አነጋጋሪ ሰው ይሆናል አሜን ከዚህ ቀን ጀምሮ ይሄ ልጅ አነጋጋሪ ሰው ይሆናል አሜን ይሁን ብዙ የተመኛውን ነገር እንዳታረግ የታስከው ዛጋ ነው ልጅ ሆነ አንተ አሁን ሊቅ ልትሆን ነበር ያሰብከው ያኔ ልክ ነው አይደል አዎ ልክ ነው ቁጭ ብለዚ እዛ ቦታ ላይ መጫኛ ያቆምክ እዛ ቦታ ላይ ልክ ነው አዎ ልክ ነው እንደዛ ልትሆን ነበር ያሰብከው አዎ ጌታ ነው ለዛሬ ቀን ያበቃ አሜን አጨብጭቡ ለጌታ ኢየሱስ ማን ነው ዛሬ ባገር ላይ በሰፈር ላይ በመንደርህ ላይ በዘርህ ላይ አነጋጋሪ ትሆናል አሜን ታነጋግራለህ በሉ ታጠገባቻለሁን ሰው እንዘል አርግልህ እግዚአብሔር ሆይ በጌታ በኢየሱስ ስም ማንኛውም መርገም በዘመኑ ላይ ያለ የተሰራበት ሁሉ ይፍረስ አሜን ይሄ ብላቴና ወጣት ልጅ ላይ ማንኛውም የተደረገ ነገር የፈረሰ ይሁን አሜን ከሞት ያምልጥ አሜን በደም ይሸፈን አሜን አፈን ክፈት የክርስቶስ ደም አሜን ደሳለ አምናሃል አጨብጭቡ ለጌታ ማንም እዚህ አካባቢ ላይ ለልጅ ፎቶ ያዘ ሰው አለ? ጥቁር የለበሽው ልጅሽ ነው? አሳያቸው። እኔና አንቺ አንተዋወቅም አይደል? አንተዋወቅም ምንም ነገር። ይሄን ልጅ ጌታ ያስተፋል። አሜን አሜን። አሁን ዛሬ ስብከቱ ለዚህ ልጅ ነው። አሜን። እስቲ ይተፋል በሉ። ይተፋል ከተዋጠበት ነገር። አሜን። መከራ አያለው ሰልፋ ያለው ተግዳሮት አያለው ኤልጂን ካንቱ ለማድረግ ይወጣ የጠላት እጅ አለ ወነት የን ነው የሚኖረው ቻይና ለትምርት ሄዶ ነበር መጣ ግን ያው መንፈሳዊ ህይወት ወጥቷል አሳ ነባሪው ዛሬ ሊተፋ ነው አሜን አጨብጭባችሁ ለጌታ ክብር እኔ አሁን ስጸልይ የሁለት አመት ታሪክ ነው ማየው ሁለት አመት ሰማሽ አዎ ሁለት አመት በሱ እሱ እጪ ነበር አው ለትምርት አራት አመት ሄዶ አራት አመት ጨርሶ ነው የመጣው ግን ወረቀቱንም ይዟል መጣ ከሁለት አመት ጀምሮ የዚህ ልጅ ታሪክ እንዲበላሽ ከህንድ የተላከ መንፈስ አብሮ የሚማሩ የህንድ ልጆች እንዳሉ ነግሮኛል አው ነግሮሻል ዛሬ ጌታ ገለበጠው አሜን አብረው የሚማሩ ህንዶች ናቸው አው አንድ ሴትና አንድ ወንድ ከተለያዩ አገሮች የመጡ ናቸው ግን ህንዶችም አሉ በብዛት አብረውት ይሄ ልጅ ላይ በጣም አትቁሮት ያደረገ ከዛ ህንዳውያን መንፈስ የሚባል አለ ይሄ ቡዲዝም መንፈስ እና አይምሮን ተቆጣጥሮታል ወነት ነው ሁሉ ነገር አስጠልቶት አሁን ወዴት ሊሄድ ነው ይያልሽ አንቺ ስጋ ላይ ነው ያለሽ በጣም እግዚአብሔር እንደዚያ ላይ ዛሬ በዚህ ልጅ ላይ አዲስ ምራፍ ይጀምራል አሜን ነይ ወደዚህ አጨብጭቡ ለጌታ አባቱ የነው በህይወት የለም ይኸውልሽ በጣም የሚገርምሽ በጣም የሚገርመው ዛሬ አንቺ ዘሩስ ለአራት ሰው ነፃ መውጣት ሆኗል አሜን አሜን ለአራት ሰው አሜን ከዚህ ልጅ ጋር የሚፈልጋቸው ማንኛውም የጠላት ኃይል ይፍረስ አሜን ሴት ልጅ የለችሽ አለኝ አንድ ሴት እሷም ልጅ ናት ሌላም አለች ስንት ወንድስ ወንድ ስንት ናቸው 3 ካንቺ ጋር ከኔ ጋር 4 በቃ እስጪውና ተፈጸመ በሉ አንድ እናንተ አራታችሁም ቻሌንጅ ውስጥ ነው ያላችሁ እነት ነው ኃይለኛ ሰልፍ በተለይ የዚህ ልጅ ጉዳይ የዚህ ልጅ ጉዳይ ግራ ገብቶሻል በጣም እንደገና ጎንደር ሀገር ላይ
ጎንደር ሀገር ላይ ሄተሄዶ ያንቺን ቤተሰብ ለመበጥበጥ ከዚህ ልጅ ጋር ጭምር ላይ እናንተ ለመረበሽ የተደረገ አጋንንታዊ ስራ ፈርሷል። አሜን። እስቲ ፈረሰ በሉ። ፈረሰ። በማጣቂው ሁኔታ እግዚአብሔር ይሄን ልጅ አውጥቶታል። አሜን። ካይምሮሽ በላይ ሆኗል። እውነት ነው። በጣም ጭንቅ ውስጥ ነው ያለሽው። በጣም ደከመኝ ነው የምትዩ እና እጅግ እየፈራሽ ነው ያለሽው። አዎ፣ እኔ ካክሜን በላይ በቃ ማለት ያው የሱን ሐሳብ እንት ለማለት ነው እዛ ልኬ የዛን ጊዜ ኮሮናም ጊዜ ልምጣ ሲል እኔ በቃ ሳንቲም የላኩ ነው እንት ያልኩት እንዳይመጣ ጨርሶ እንዲመጣ። ግን ከጨረሰም በኋላ ይገርም ነው እንት አላለም። ይገርም ነው ወረቀቱን ጥሎ እስከሚመጣ ድረስ ተመርቋል። ግን የተመረቀበት ሪንጉን ይዞታል። ወረቀቱን ግን የሆነ ሳንቲም ለዛ የሚከፈል ለምናምን ለምናምን ብሎ ወረቀቱን አላመጣው እና በጣም ውስጤ አው እሱን ለመናገር ትንሽ እንት እንዳይከፋው ብዬ ዝም አልኩ። ግን ውስጤ ጥሩ አይደለም። ትንሽ ስትናገረው ደግሞ ይበሳጫል። አው ከእምነቱም ወደ ኋላ ትንሽ ስለተመለሰብኝ ይመጣል። እንደው ታላላችሁ እዚህ ቤት ይዛው ተመጣለ። አሜን። እግዚአብሔር ሰው ከዚህ በፊት ነብይት እዚህ ጋር ሌላ ከቻይና የመጣ ልጅ እንዲጸጉሩን እንትን ያደረገ ልጅ በመጸልይ ሰዓት የኔም ልጅ እንደዚህ ምናምን ብዬ ስነግራት አጸለይችልኝ እዚህ ማለት ነው። እና አገልጋይ ነው ልጅሽ አለችኝ። እና እጃችሁን ከፋን እላው ላይ የተሰራበት ሁሉ ይፍረስ። አሜን። ሄዶ ሄዶ ባዶ ለማድረግ ራሱን አንቺ እንድታዝኒ ነው የሚፈልገው። አራታችሁም ዛሬ ብርሃን ወጥቷል። አሜን። አንቺ ቤት ላይ ከአንቺ ጭምር አራት አሜን። እግዚአብሔር እርዳታ መጣ በሏቸው። አሜን። እግዚአብሔር ሊረዳሽ መጣ በሏቸው። የመርገም ጉልበት ይሰበር። አሜን። በጣም የሚገርምሽ ለምስክርነት ተዘጋጂ። አሜን። ይብር ራሱ ስራሽ ተይዞ ነው ማለት እውነት ነው። አሁን በአዲስ እኔ ክፍለ ሀገር ነበርኩኝ። እግዚአብሔር ማለት እዚህ ምድር እንደምገባ ተነግሮኝ እንዲህ በጭፍን ቤት ተከራይቼ ነው የመጣሁት። በቃ እግዚአብሔርን ቃል ይዤ የመጣሁኝ እና እግዚአብሔር ትልቅ ልብሶች ያሉበት የንግድ ማዕከል ይኖርሻል። አሜን። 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 የዱባይ የታይላንድ በር ተከፍቷል። አሜን። ታመጫለሽ። ይሄ ካይምሮ በላይ የሆነ ትንቢት ነው። አሜን። ይሄ ግን በቅርብ ቀን የሚሆን ነው። አሜን። እሺ፣ ተፈጸመ በሏል። አሜን። በዚህ ልጅ ላይ የወጣ የትኛውም አጋንንታዊ ስራ ሁሉ ፈረሰ። አሜን። ይፍረሳል አልኩም፣ ፈርሷል። አሜን። ይሄ ልጅ ወደዚህ እንዲመጣ በኢየሱስ ስም ጸለይኩ። አሜን። ከዛሬ ማታ ጀምሮ ጌታ አልቀባኝም። አሜን። ከዛሬ ማታ ጀምሮ በዚህ ልጅ ላይ ምልክታለሽ። አሜን። አጨብጭቡ ለጌታ። ተፈጸመ። ነይ በጭበጭ አረጋችሁ። ነይ። በጣም ብዙ ስቃይ ያየሽ ሴት ነሽ። ብዙ መከራ በኢየሱስ ስም ከዘመናችሁ ላይ ይሰበር። አሜን።